የእምቦጭ አረም በሀገራችን በሁሉም የውሃ አካላት ላይ ተስፋፍቷል የተባለበትን መድረክ ነው በማስከተል የምንመለከተው። የውሃና ኢነርጂ ሚኒስቴር የተፋሰሶች ልማት እንቅስቃሴዎችን በተመለከተ በ10ኛው የተፋሰስ ከፍተኛ ምክር ቤት ስብሰባ ላይ ለተገኙ አካላት ማብራሪያ በሰጠበት ወቅት ነው ይህ የተባለው። በዚሁ ጊዜም በ2013 ዓ.ም ከ273 ኪሎ ሜትር በላይ የወንዞች ማፋሰሻና የወንዞች ዳርቻ ልማት ስራዎች እንደተሰሩ የተገለጸ ሲሆን በእቅዱ መሰረት ሊከናወን ከታሰበው ውስጥ የ170 ኪሎ ሜትር ስራዎች እንደሚቀሩም ተመልክቷል። ሀና አብደታ ተጨማሪ አላት። የተፋሰስ ከፍተኛ ምክር ቤት 10ኛውን መደበኛ ስብሰባ አካሂዷል። ስብሰባውን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር እንዲሁም የተፋሰስ ከፍተኛ ምክር ቤት ሰብሳቢ ደመቀ መኮንን የመሩት ሲሆን የተፋሰሶች ልማት ባለስልጣንም ዘርፉን በተመለከተ እየተሰሩ ያሉ እንቅስቃሴዎችን አብራርቷል። ማብራሪያ ከተሰጠባቸው ጉዳዮች መካከል በ2013 ዓ.ም የተሰሩ የጎርፍ ቅድመ መከላከልና ቀጣይ ተግባራት አንዱ ሲሆን በተጠቀሰው ዓ.ም ከ273 ኪሎ ሜትር በላይ የወንዝና የወንዝ ዳርቻ ልማት ስራዎች እንደተከናወኑ ተገልጿል። ለ2014 በጀት ዓመት ለጎርፍ ቅድመ መከላከል ስራዎች በጀት አለመመደቡ የተነገረ ሲሆን የቀድሞ መሰራት ያለባቸው ተግባራት እንዳይከናወኑ እንዲሁም ችግሩ ቢከሰት የሚወጣውን ወጪ ከፍተኛ ሊያደርገው ስለሚችል ለጉዳዩ ትኩረት ሊሰጠው እንደሚገባ ተነግሯል። ይህ በእንዲህ እንዳለ ከጎርፍ ጋር ተያይዞ ከግድቦች የሚለቀቅ ውሃ ስጋት እየሆነ መምጣቱን የምክር ቤቱ አባላት ሀሳብ አቅርበው የነበረ ሲሆን ለዚህም ከውሃና ኢነርጂ ሚኒስቴር ምላሽ ተሰጥቶበታል። ከግድቦች የውሃ አለቃቀቅ ትልቅ ችግር አለ። እውነት ነው። ምንድን ነው መሆን የሚገባው ነገር የሚለውን ነገር ቴክኒካል ኮሚቴ ነገር ቢኖርና ክልልም ተዘጋጅቶ እኛ አሳይመንቱን ብንወስድ መልካም ይሆናል ብዬ አስባለሁ። በተለይ ኢትዮጵያ መብራት ኃይልን እዚህ ውስጥ ማሳተፍ ያስፈልጋል። ድንገት ስንለቅ ቴክኒካሊ ምንድን ነው የሚያመጣው የሚለውን ሰዎች ካላሰቡ ክሳራ ከባድ ነው። ከቅድመ መስጠንቀቂያ ጀምሮ እዛ አካባቢ ለግድብ ደህንነት ብቻ የምናስብ ከሆነ የሰዎች የዜጎች ደህንነት ከላይ በታችም ካለው አካባቢ ላይ ጥንቃቄ ያስፈልጋል። ለዚህም በቅድ መስራትና አሁን ያለው የውሃ መስመር በሚችለው አቅም ለመስራት ፍተሻ ማድረግ እንደሚያሻ የተነገረ ሲሆን በተለይ አብዛኞቹ ግድቦች ውሃን የሚለቁበትን ወቅት በማወቅ አስቀድሞ መዘጋጀት ይገባል ተብሏል። ይህን የጎርፍ ቅድመ መከላከልን በተመለከተ አቅጣጫ ያስቀመጡት የምክር ቤቱ ሰብሳቢ ደመቀ መኮንን የሜትሮሎጂ ትንበያ ጎርፍ ሊያስከትል የሚችል የአየር ሁኔታ ሊኖር እንደሚችል የሚያመላክት በመሆኑ ከ20 ሚሊዮን በላይ ተፈናቃይና ተረጂዎችን ይዘን በምንገኝበት በዚህ ወቅት ተጨማሪ ችግር እንዳይፈጠር በከፍተኛ ዝግጅት ሊሰራ እንደሚገባ ተናግረዋል። የበልግ ጊዜ የሚጠበቀው በተሟላ ሁኔታ አሁን እየዘነበ አይደለም። ችግሩ በአብዛኛው ቀጥሏል። ይኸው የተጓደለ ሁኔታ እስከ ግንቦት ይቀጥላል። እስከ ግንቦት ያቀጠለ ማለት በላሊና ዘመን በተቃራኒ ደግሞ የክረምት ወቅት ዝናብ ጠንከር ብሎ እንደሚመጣ ይጠበቃል። ስለዚህ በበልግ ወቅትም በችግር ውስጥ እንቆያለን፣ ተሻጋሪ ችግር እንረከባለን። በቂ ዝግጅት ካላደረግን ተቃራኒው የጎርፍ አደጋም መልሶ ይቀጥላልና የችግሮች መቀባበል ከፍተኛ ጉዳትና አደጋ ስለሚያደርስ ይህን ታሳቢ ያደረገ ዝግጅት ማካሄድ ያስፈልገናል ማለት ነው። በሌላ በኩል በአሁኑ ጊዜ የእምቦጭ አረም በሀገራችን በሁሉም የውሃ አካላት ላይ መስፋፋቱ የተነገረ ሲሆን ይህን ችግር ለመፍታት ቢሞከርም ችግሩ እንደየአካባቢው ነባራዊ ሁኔታ እንደሚለያይ ግን መገንዘብ እንደሚያስፈልግ ሰምተናል። ከእምቦጭ ጋር በዚህ ዓመት ባደረግነው አሴስመንት ኦልሞስት ኢትዮጵያ ውስጥ ያሉ ውሃ አካላት ተወረዋል። በእያንዳንዱ ቦታ ብንሄድ ፖንዶች ባሉባቸው ቦታ፣ ሀይቆች ባሉባቸው ቦታ እምቦጭ በሰፊው አለ። ነገር ግን አንድ ቦታ ላይ አፕላይ የምናደርገው ሜተድ ሌላ ቦታ ላይ ላይሰራ ይችላል፣ ደግሞ በብዛትም አይሰራም። ለምሳሌ ባቱ ላይ ዘንድሮ ስንሰራ ሻሎ ነው፣ ብዙም ችግር የለበትም። እንጁ አጭር ነው፣ በሰው ኃይል ሀንድል ይደረጋል። አባያም ብንሄድ ደቡብ ያለው በሰው አይታሰብም። በአንድ በኩል ጸጥታ ችግር አለው፣ በሌላ በደቡብ በኩል ባለው ቦታ ቶታሊ የተለያዩ አውሬዎች ያሉባቸው አዞ፣ ዘንዶ እንዲህ ሰው የማያስጠጋ ያሉባቸው ቦታዎችም አሉ ማለት ነው። ሶ ለዛም ማሰብ ይጠይቃል። ይህም በተመለከተም ባለድርሻ አካላትን በማሳተፍ መስራት እንደሚገባ ያመላከቱት የምክር ቤቱ ሰብሳቢ ግንዛቤ ከማስጨበጥ ጀምሮ መልካም ተሞክሮዎችን ማስፋት እንደሚያስፈልግም ተናግረዋል። ካለፈው ልምድ ዘንድሮ በጣና ኮንቴክስት የምንሰራውን ስራ ዝግጅቱን
ማጠና ከራለብን ሁለተኛ ከጣና ልምድ አዳዲስ የሚስፋፋባቸው አካባቢዎች በሚማራሉ ከባቱ ዝዋይ ስራ ጣና ላይ ምን እንማራለን የሚለውን የልምድ የማለዋወጥና በየራሱ ነባራዊ ሁኔታ የሚሰራውን ስራ ቆጥረን አጭር ልክ ያን የንቅናቄ ቅድ ብለን እንዳያዝነው አሁን ለመከላከል የሚያስፈልገው ካግሮ ካካባቢ ሁኔታ መቸኑ ዘመቻብና ከርስ ከተማምን ነው የሚለው ይታወቃል። የምቦጭ ላይ ሚኖረን ዘመቻ ከየ ተጋላጭ ሃይቆች ባህሪ ጋር የተያዘ ኦፕሬሽን ፕላን እና ባለድርሻ አካላትን ማንቀሳቀስ ያስፈልጋል። ከረንጓዴ አሻራ ቅድ ጋር ተያይዞም በአራት አመት ውስጥ ከ20 ቢሊዮን በላይ ችግኝ ለመትከል ታቀዶ እየተሰራ እንደሆነ እየተነገረ ሲሆን ባለፉት 3 አመታት 17.3 ቢሊዮን ችግኝ መትከል እንደተቻለ ተነግሯል። በቀጣይ ጊዜም ከተፋሰስ ልማት ጋር ተያይዞ የሚሰሩ የምርምር ስራዎችን ወደ መሬት ለማውረድና የሚከናወኑ ተግባራት በመንግስት በጀት ብቻ የሚተገበሩ ባለመሆናቸው ባለድርሻ አካላትን በማሳተፍ ለመስራት እንደታሰበ ሰምተናል።